ሰላም ሰላም እንደምን አላችሁ ውድ የቲዲቲ ቲዮር ተከታታዮች። በዛሬ ቪዲዮ ላይ የማሳያችሁ ስለ የሚሆነው ስለ ባዮሎጂ የመጀመሪያው ዩኒት the science of biology የምትባለዋን ዩኒት ነው ማለት ነው። so the science of biology ምንድነው? ባዮሎጂ ጎሎቹ ምንድናቸው? የባዮሎጂ ጥቅሞች ምንድናቸው? የባዮሎጂ ሚኒንግ፣ ታይፕስ ኦፍ ባዮሎጂ ኤንድ ቱልስ ኦፍ ባዮሎጂስት የተለያዩ ብዙ ነገሮችን የምናይ ይሆናል ማለት ነው። አብራችሁን ቆዩ። ስናልፍ ወደ መጀመሪያው ነገር ላይ the science of the method of science so the method of science ጋራ ነው የምንመጣው። መጀመሪያ ምን ማለት ነው ሳይንስ? እስኪ what is science የሚለውን ለእናንተ ልተው እና እኔ እነግራችኋለሁ። እስኪ አስቡበትና ራሳችሁ ላይ ያዙ ኖቱን። what is science ለሚለው science it is a systematic knowledge it is a systematic knowledge. It is a systematic knowledge ነው፣ እውቀት ነው። knowledge that is developed by observation and also experiment. so አንድ ነገር ምን ጊዜም ሳይንስ ነው ወይም ደግሞ ሳይንስ ነው የምንለው ነገር በደንብ ለማወቅ ሁሉ ጊዜ ኦብዘርቬሽን እና ኤክስፔሪመንት ሊኖረው ይገባል ማለት ነው። እነዚህ ካልሆናቸው አንድ ነገር ሳይንስ ነው ልንል አንችልም ማለት ነው። ምክንያቱም ዊዛውት ኤክስፔሪመንት ምንም ነገር ፕሩፍ ማድረግ ስለማንችል ማለት ነው። ሶ ኢን ኦርደር ቱ ፕሩፍ ያመጣነውን ነገር ፕሩፍ ለማድረግ ማሳየት አለብን። ሶ ያን የምናሳየው በምንድን ነው ማለት ነው? በኤክስፔሪመንት ነው ማለት ነው። so what is the relevance of learning the course biology? አሁን መጀመሪያው ትልቁ ነገር ይሄ ነው። አሁን ሁሉ ጊዜ በመንማር ሰዓት እያንዳንዱ ትምህርት እንዴት ነው ሪል ላይፍ ላይ አፕሊኬብል የሚሆነው፣ እንዴት ነው ወደ ትክክለኛው ህይወት ላይ የምናመጣው እንጂ ሽምደዳ ትምህርት መሆን የለበትም ማለት ነው። እና ምንድናቸው የባዮሎጂ ጥቅሞች የሚለውን እናያለን በዚህ ስር ማለት ነው። አንደኛው the course of biology of the goal or the relevance of learning biology is the first one is to identify the nature መጀመሪያ to identify nature ነው፣ ኔቸርን በደንብ ለማወቅ ነው። ሁለተኛ ደግሞ ምንድነው? it is to teach others. አሁን ሌላም እያልን መቀጠል እንችላለን፣ ግን ለእኔ የሚታየኝ ከነዚህ ሁለቱ ናቸው ማለት ነው። አንደኛ አይዴንቲፋይ ኔቸርን በደንብ ለመረዳት ነው። ከዛ ደግሞ የተረዳነውን ኔቸር ቲች ለማድረግ ለማስተማር ባዮሎጂ ይመቸናል ማለት ነው። ከመጀመሪያው ከባዮሎጂ ዴፊኒሽን ስንመጣ ባዮሎጂ it is a branch of a natural science branch ነው። it's a natural science that deals about living things or life ስለ ሊቪንግ ቲንግስ ስለ ላይፍ ኦር ደግሞ ባዮሎጂ ስለምን ያጠናልና ለራሱ it is for all living organisms so ለሚኖሩ ሁሉም ኦርጋኒዝሞች ግን ህይወት ያላቸው ነገሮች የሚያጠናልን ምንድነው? ባዮሎጂ ነው ማለት ነው። the word biology አሁን እስካሁን ባዮሎጂ ወርዱ ወይም ደግሞ ቃሉ የመጣው ከሁለት ግሪክ ቃላት ናቸው ማለት ነው። ይሄ ባዮሎጂ የሚለው ማለት ነው this biology የሚለው ከሁለት ግሪክ ቃላት ነው የመጣው። so it comes from ከግሪክ ወርድ ነው የመጣው። እነሱ ምንድናቸው? የመጀመሪያው ባዮስ ሲሆን ባዮስ ማለት ላይፍ ወይም ህይወት ሲሆን ሎጎስ ማለት ደግሞ ስተዲ ማለት ነው። ይሄ እናንተ አዲሳችሁ አይደለም፣ ግን in order to revise ለማድረግ ነው ማለት ነው። ሎጎስ ማለት ደግሞ study ማለት ነው። so that the word biology means the life of study so biology ማለት ስለ ህይወት የሚያጠናልን ሳይንስ ነው ማለት ነው። so የህይወትን አኗኗር ዘይቤ እንዲሁም ደግሞ የተለያዩ መስተጋብሮችን የሚያጠናልን ባዮሎጂ ነው ማለት ነው። ወደ ቀጣዩ ኮንሰፕት ስናልፍ the science of biology እናገኛለን። so the science of biology ማለት ምን ማለት ነው? so the science of biology ማለት ምን ማለት ነው? የባዮሎጂ ሳይንስ ምንድነው ስንል biology considered the study of all living things በደንብ ሁሉንም living thingsዎች ወይም ደግሞ living organismዎችን from a smallest ከትንሽዬዋ single called አሁን ምን ብለናል ከዚህ በፊት ላይ small organisms this small organisms ምን ብለናቸዋል? እነሱን
ዩኒሴሉላር ዩኒሴሉላር ኦርጋኒዝሞች ጀምሮ እዚህ ጋራ ዩኒሴሉላር ኦርጋኒዝምስ ከዩኒሴሉላር ኦርጋኒዝምስ እነማንን ለምሳሌ እንደ ባክቴሪያ፣ ፕሮቶዞዋ፣ አልጌ የተለያዩ ምንላቸው አልጌ፣ ፈንጋይ እነዚህ ከዩኒሴሉላር ጀምረን እስከ መልቲ ሴሉላር ድረስ ወይም ደግሞ that have a multiple cells ማለት ነው or complex cell ኮምፕሌክስ ሴል ያላቸው ምን ይባላሉ እነሱ መልቲ ሴሉላር እነሱን ሁሉ ጨምሮ የሚያጠናልን ሳይንስ ምን ይባላል ባዮሎጂ ተብሎ ይጠራል ማለት ነው such as plants ሲጋራ እንደምታዩት animals and others that በቃ መልቲ ሴሉላር ኮምፕሌክስ ሴል ያላቸው ማለት ነው አሁን ፊልድስ ኦፍ ባዮሎጂስት እናያለን ፊልድስ ኦፍ ባዮሎጂስት የምንላቸው የመጀመሪያው ጄኔቲክስ ነው እዚህ ጋር እንደምትመለከቱት ጄኔቲክስ ነው ጄኔቲክስ ስለምንድን ነው የሚያጠናው ካለን ስለ ሄሪዲቲ ኤንድ አይደንቲቲ ነው ስለ አንድ ሰው ለምሳሌ በዘር ስለሚመጣው ለምሳሌ አንድ ሰው መንታ ማን ነው ወንድማማቾች ሆነው እንትናቸው መልካቸው ሁሉ ነገራቸው እያንዳንዱ ኢንዲቪጁዋላቸው ይመሳሰላል ያ የሚመሳሰለው በምንድነው በጄኔቲክስ ወይም ደግሞ በዘር ነው ማለት ነው እሱን ሁሉ የሚያጠናልን ስለ አንዳንድ ሰው ለምሳሌ በዘር የሚተላለፉ በሽታዎችን እንደነ ሂሞፊሊያ የተለያዩ በሽታዎችን ሁሉ የሚያጠናልን ጄኔቲክስ ተብሎ ይጠራል ማለት ነው ሁለተኛው ማይክሮባዮሎጂ ነው as the name indicates micro means ምንድነው ብለናል ማይክሮ ማለት it is small ነው small ማለት ነው the reciprocal of micro is macro አይደለ ማክሮ ደግሞ የማይክሮ ተቃራኒ ነው ማክሮ ማለት ቢግ ወይም ሂዩጅ ማለት ነው ስለዚህ አሁን እያየን ያለ ነው ስለ ማይክሮ ኦርጋኒዝምስ ነው ማነው ስለ ማይክሮ ባዮሎጂ ነው የሚያጠናውም ስለ ማይክሮ ኦርጋኒዝምስ ነው ቀደም ስላልናችሁ ስለ ማይክሮ ኦርጋኒዝምስ እነማን ማይክሮ ኦርጋኒዝምስ ካልን ባክቴሪያ አለ እሱም ማይክሮ ኦርጋኒዝም ነው ባክቴሪያ አለ and ፈንጋይ አለ አልጌ አለ ፕሮቶዞዋ አለ ኢቲሲ እያለ ይቀጥላል ማለት ነው ስለዚህ ስለ እያንዳንዱ ማይክሮ ኦርጋኒዝምስ የሚያጠናልን ምን እንለዋለን ማለት ነው እሱን ማይክሮ ባዮሎጂ ብለን እንጠራዋለን ሁለተኛው ታክሶኖሚ ነው እዚህ ጋር እንደምንመለከተው ታክሶኖሚ ከዚህ በፊት 9ኛ ክፍል ላይ ስለ ክላሲፊኬሽን ተምራችኋል ምን ብለን ኪንግደም ፋይለም ክላስ ኦርደር ስፒሺስ ምናምን እያለን ወደታች ድረስ ወርደናል ፋሚሊ ምናምን እያለን ወርደናል እና ስለነሱ ሁሉ የሚያጠናልን ታክሶኖሚ ነው ታክሶኖሚ ስለምንድነው ስለ አይዴንቲፊኬሽን ያጠናልናል ስለ ክላሲፊኬሽን ያጠናልናል እንዲሁም ደግሞ ኔሚንግ ኦፍ ኦርጋኒዝምስ ወይም ደግሞ ICN ኦርጋኒዝሞችን ኔም የማድረግ ስም የመስጠት ያጠናልናል ማለት ነው ኢኮሎጂ ላይ ስንመጣ as the name indicates ecology means አሁን ለምሳሌ ኢኮሎጂ ሲባል አይምሮአችሁ ላይ የሚመጣው ምንድነው ስለ ኔቸር ነገር ነውና እሱም ያጠናልን ምንድነው ኦርጋኒዝሞች እንዴት ነው ከኢንቫይሮንመንት ወይም ደግሞ ከአካባቢያቸው ጋራ የሚገናኙት መስተጋብራቸው እንዴት ነው ሪሌሽንሺፓቸው እንዴት ነው ግንኙነታቸው እንዴት ነው የሚለውን የሚያጠናልን ኢኮሎጂ ነው ማለት ነው ኢኮሎጂ it is the study of the relationship between organisms and their environment ስለ ኢንቫይሮንመንት እና ስለ ኦርጋኒዝሞች የሚያጠናልን ነው ማለት ነው እሺ ሌላው ፔል ባዮሎጂስት ነው እዚህ ጋር እንደምንመለከተው ፔል ባዮሎጂ አለልን ፔል ባዮሎጂ ወይም ደግሞ ፔል ባዮሎጂስት የሚያጠናልን ስለ ኦሪጂን ኦፍ ላይፍ ነው ላይፍ የቱ ጋር ነው ኦሪጂኗ ሚሊዮን የሚያጠናልን ነው ፔል ባዮሎጂስት ማለት ነው አንዳንድ ጊዜ ደግሞ ፔል ባዮሎጂስት sometimes it involves in study of fossils ስለ ቅሪተ አካሎች ያጠናልናል እዚህ ጋር እንዳትሳሳቱ study of fossils ስለ ፎሲሎችም ስለ ቅሪተ አካሎች ያጠናልናል ማለት ነው ሌላው ፓራሳይቶሎጂ ፓራሳይቶሎጂ ማለት ምን ማለት ነው it is the study of parasitic organisms parasitic organisms ማለት ምንድናቸው they are an organisms that depends on other organisms ሌላ ኦርጋኒዝም ላይ ዲፔንድ የሚሆኑ ማለት ነው ኦርጋኒዝምስ ሌላ ኦርጋኒዝሞች ላይ ዲፔንድ የሚሆኑ ፓራሳይቶሎጂ ተብሎ ይጠራሉ ማለት ነው and then ቫይሮሎጂ አለ ቫይሮሎጂ which is the study of viruses ቫይረሶች እስካሁን ድረስ መድኃኒት ስላልተገኘለት ስለ HIV AIDS ቫይረስ የሚያጠናልን ነው ማለት ነው ማይኮሎጂ አለ the study of fungi ስለ ፈንገሶች
and there are two types of fungus ብሎ የከፈለልን ምንና ምን ሃርምፉል ፈንገስ የምንላቸው አሉ ዩዝፉል ፈንገስ የምንላቸው አሉ ከሃርምፉል ውስጥ ለምሳሌ ከተባለ ምን አይተናል አትሌቲክስ ፉድ አይተናል ፋርመርስ ሊቨር አይተናል ኢትስ እያለ ይቀጥላል ከዩዝፉል ውስጥ ደግሞ ምንን አይተናል ፎር ቤኪንግ እንጀራ አይደለ እንጀራ ለመስራት እንዲሁም ደግሞ ፎር ቤኪንግ ምንም ቤክ ለማድረግ ፎር ቤኪንግ other things that ስለ ሌላ ነገሮች ቤክ ለማድረግ ስለ ብሬድ ስለ ሁሉም ነገር አሳይቶናል ማለት ነው ስለዚህ ይሄን ሁሉ ነገር እያሳየን ያለው ምንድነው ማለት ነው ማይኮሎጂ ነው ማለት ነው ኒውሮሎጂ ደግሞ 10ኛ ክፍል ስለተማራችሁት ስለ ኮኦርዲኔሽን ኦፍ ነርቨስ ሲስተም ስለ ነርቮች እያንዳንዱ ነርቫቸው ፋንክሽናቸው ምንድነው ምንን ተመሳስለው ነው ኮኦርዲኔት የሚያደርጉት የሚለው የሚያሳየልን ነው ማለት ነው አናቶሚ ወደፊት ሜዲሲን የምትገቡ ተማሪዎች የመጀመሪያውን አንድ አመት የምትማሩት አናቶሚ ነው አናቶሚ ማለት ኢንተርናል ስትራክቸር ኦፍ ኦርጋኒዝምስ ስለ ኢንተርናል ስትራክቸር ኦፍ ኦርጋኒዝምስ አንድ ሰው ኢንተርናል ስትራክቸሩ ምንን ይመስላል እያንዳንዱ ከነ ፋንክሽኖቹ ማለት ነው ሞርፎሎጂ ምንለው ደግሞ አለ ደግሞ ሞርፎሎጂ ደግሞ ስለ ፊዚካል ስትራክቸር ነው በቃ የሚያወራልን ስለ ፊዚካል ስትራክቸር በገጻዊነት ስለምናየው ፊዚካላዊ የሆነ ስትራክቸር የሚያሳየን ነው የሚያስተምረን ነው ማለት ነው ሌላው ኢንቶሞሎጂ አለ ኢንቶሞሎጂ the study of insects ነው ማለት ነው ኢንቶሞሎጂ ማለት ስለ ኢንሴክቶች እንትን የሚል ማለት ነው ኢንሴክቶች which is exoskeleton የተለያዩ ብለን እንደከፈልናቸው ሁላ ስለ ኢንሴክቶች የሚያሳየን ኢንቶሞሎጂ ነው ማለት ነው ኦሮንቶሎጂ ደግሞ እንደ ለበርዶች ማለት ነው ቦታኒ ያው ፋሚሊየር ናችሁ ስለዚህ ስለ ፕላንት ያሳየናል ዚዮሎጂ ደግሞ ስለምን ያሳየናል ስለ ስተዲ ኦፍ አኒማል ስለዚህ እያንዳንዱ የራሱ የሆነ ፋንክሽን አለው እንጂ በስሙ ባዮሎጂ ይባላል እንጂ የሚሰራው ማነው ፐርፎርም የሚያደርገው በተለያየ ሁኔታ ላይ ነው ማለት ነው ኦኬ ሳይንስ ያው ቀደም ነግሬያችኋለሁ ስለ ሳይንስ ተወሰነ ነገር ግን እዚህ ጋር እንመልሰው what is science ስለሚለው science is a systematic body of knowledge develops as the result of observation and practical experiment of human hypothesis ይላል አሁን ሳይንስ የምንለው ነገር ግዴታ ምን መሆን አለበት ተጨባጭ የሆነ ነገር ነው እንጂ ሃይፖቴሲስ ሆኖ መቅረት የለበትም ወይ መላምት መሆን የለበትም ማለት ነው ስለዚህ Science it is a systematic knowledge developed as a result of observation and practical experiment of human hypothesis ወይም ደግሞ it is the study of it is a systematic knowledge that is acquired based on observation and practical work ይቻላል ማለት ነው ስለዚህ ሳይንስ የምንለው ግዴታ መረጋገጥ ያለበት ነው ሶ አሁን ሳይንስ ካልን ስለ ሳይንቲፊክ ሜተድ ሳንወራ ማለፍ አንችልም ሳይንቲፊክ ሜተድ ማለት ይሄን ሳይንስ ፕሩፍ ለማድረግ የምንጠቀምበት ሜተድ ወይም መንገድ ነው So involves in a serious step followed by the scientists to solve a certain problem. የመጣባቸውን ፕሮብሌም ሶልቭ ለማድረግ ለምሳሌ ኮቪድ-19 መጣን በል ሶ ኮቪድ-19 ሲመጣ ስለ ኮቪድ-19 ልክ እንደመጣ ወዲያውኑ ምን አልተደረገም በሽታውን ላይ መድኃኒት ሪሰርች አልተደረገም ለምን ሲባል it have its own step ራሱን የቻለ ስቴፕ አለው ራሱን የቻለ እንትን አለው ደረጃ አለው እንዴት እንደሚሄድ ማለት ነው ሶ certain problemን ሶልቭ ለማድረግ የሚጠቀሙት ስቴፕ ነው ማለት ነው የሚጠቀሙት ስቴፕ thus scientific methods are important አሁን ያ ሳይንቲፊክ ሜተድ ይሄንን ሳይንቲፊክ ሜተድ በመከተላቸው ምን ጠቅሞናል ካለን ይሄን ከተከተሉ ሶልቭ ፕሮብሌምን ሶልቭ ያደርጋሉ ፕላስ ቱ ዛት ደግሞ ዲስከቨር ፋክትስ ኤንድ ፕሪንሲፕልስ ፋክቶችን ያውቃሉ አሁን ለምሳሌ ልክ ኮቪድ እንደመጣ በመጨባበጥ በመነካካት ምን በማለት ይተላለፋል ተባለ ሶ ያ ነገር ዲስከቨር አድርገዋል ማለት ነው እሱን ነገር ዲስከቨር አድርገዋል ወይም ደግሞ ፈጥረውታል ማለት ነው ከዛ ደግሞ ፎርሙሌት ሎስ ኤንድ ቲዮሪስ ሎ እና ቲዮሪዎችን ፎርሙሌት ለማድረግ ማለት ነው ሶ ማንኛውም ኮቪድ የያዘውን ፔሸንት የነካስ በእጁን ኮንታሚኔትድ የሆነ ሰው ኮቪድ ይዟል ከተባለ it is a theory በቃ ቲዮሪ ነው ማለት ነው ተረጋግጧል ማለት ነው ስለዚህ እያንዳንዱ ሳይንስ የራሱ የሆነ ኤክስፔሪመንታል አለው ማለት ነው እሺ ቀጣዩ the steps of scientific methods so the steps of scientific methods ጋር ስንመጣ ስቴፖቹ ምንድናቸው የሚለውን እኔ የመጀመሪያው ask a question
ወይም ደግሞ አይዴንቲፋይ ደ ፕሮብሌም ነው። ፕሮብሌሙን መረዳት ይጠበቅብናል። ችግርን መረዳት አለብን፣ ወይም ደግሞ ጥያቄ መጠየቅ አለብን ማለት ነው። ሶ ጥያቄ በምንጠይቅ ሰዓት ወይም ደግሞ ፕሮብሌሙን አይዴንቲፋይ በምናደርግ ሰዓት በሶስት ነገር ሊሆን ይችላል። አንደኛው በኦብዘርቬሽን ሊሆን ይችላል፣ በምልከታ በምታዩት ነገር ማለት ነው። በኦብዘርቬሽን ሊሆን ይችላል። ሁለተኛው በፋክት ሊሆን ይችላል። ፋክትን አይታችሁ ሊሆን ይችላል። ሶስተኛው በኢማጂኔሽን ሊሆን ይችላል፣ በምናባችሁ ኢማጂኔሽን። በእነዚህ ሁሉ ሊሆን ይችላል ማለት ነው። ስለዚህ በኦብዘርቬሽን በፋክት እና በኢማጂኔሽን የተካተተ ሊሆን ይችላል። ዳይሬክት ኦር ኢንዳይሬክት ኦብዘርቬሽን የምንለው ምንድን ነው ካለን፣ አሁን ኦብዘርቬሽንን ለሁለት እንከፍለዋለን። ምልከታ ስንል ዝም ብሎ ምልከታ ብቻ ላይሆን ይችላል፣ ለሁለት እንከፍለዋለን። ዳይሬክት ኤንድ ኢንዳይሬክት ብለን ማለት ነው። ዳይሬክት የምንለው ኖ ናውሌጅ፣ ምንም አይነት ናውሌጅ አይጠይቅም። ኢት ዳዝ ኖት ኒድ ኤኒ ናውሌጅ። ሶስተኛው ኢንዳይሬክት ላይ ግን ምን ይፈልጋል? ይሄ ኢት አኳየርስ ናውሌጅ እውቀትን ይፈልጋል ማለት ነው። ዳይሬክትሊ ስሩ ሲንግ፣ ለምሳሌ ዳይሬክትሊ ስንል በቃ ናውሌጅ አይጠይቅም። በማየት በመስማት በመንካት በስሜል በማድረግ በቲቺንግ በተለያየ ነገር ማለት ነው። ኢንዳይሬክት ግን ሲሆን ኢት ኢዝ ሲስተማቲክ ኦብዘርቬሽን ኦር ስፔሻል ኢኩዊፕመንት እንጠቀማለን። ለምሳሌ እንደ ማይክሮስኮፕ፣ ኤክስሬይ የመሳሰሉትን ነገርን ተጠቅመን ኢንዳይሬክትሊ ማግኘት እንችላለን ማለት ነው። ፋክት ስንል ደግሞ በቃ ያው እውነታውን ተንተርሰን ማለት ነው። ኢማጂኔሽን ስንል ደግሞ በምናባችን የምንሰራው ማለት ነው። በምናባችን የምንሰራው ይህን ሁሉ ይከተታል። ሁለተኛው ስቴፕ ባክግራውንድ ሪሰርች ነው፣ ወይም ደግሞ ሪሰርች መስራት ማለት ነው። ኢት ኢንቮልቭስ ካሪንግ አውት ፋርዘር ኦብዘርቬሽን፣ ቅድም ካረግነው ኦብዘርቬሽን ይልቅ ከዛ በላይ ኦብዘርቬሽን ማድረግ ወይም ደግሞ መጠየቅ፣ ኩዌሽኒንግ አባውት ሰርቴን ፕሮብሌምስ። ለምሳሌ አሁን አንድ ነገር ካየን፣ ለምሳሌ ቅድም እንዳነሳሁት ቀለል ያለ ኤግዛምፕል ስለ ኮቪድ አነሳው። አሁን እኛ ስለ ኮቪድ-19 ሜዲሲን ፕሮዲውስ ለማድረግ የሆነ ኢንፎርሜሽን በቃ አኳየር ለማድረግ በቀላሉ እናድርገውና እናቅለውና መጀመሪያው ነገር ኦብዘርቭ ጥያቄ ጠየቀን። ኦብዘርቭ አረግን፣ በኦብዘርቬሽን ተመለከትን። ሰው ሲሞት አየን። ምን አለን በኮቪድ-19 በሽታ ምናምን ብዙ ሰው እየሞተ መጣ። አንድ እሱን ኦብዘርቭ አረግን። ከዛ በኋላ ሁለተኛ ላይ ባክግራውንድ ሪሰርች እንሰራበታለን፣ ሪሰርች እናደረጋለን ማለት ነው። ባክግራውንድ ሪሰርች ማለት ከኢንተርኔት ከኤክስፐርት ማለት ከእውቀት ካለው ሰው፣ ከማጋዚን፣ ከሚዲያ ብሮድካስት፣ ከነዚህ ምን እናደረጋለን ማለት ነው? አኳየር እናደረጋለን ማለት ነው ናውሌጅ። አንድ አሁን ለምሳሌ ስለ ኮቪድ-19 አየን ኢንተርኔት ላይ ወይ ደግሞ አንድ ነገር ላይ ገባንና ኮቪድ-19 ብለን ሰርች ስናደርግ የሚመጡልን ባሮች አሉ። ስለዚህ እንደዚህ ከዛ የተወሰነ እውቀት እናገኛለን ማለት ነው። ከዛ በኋላ ምን ሰራን ማለት ነው? ይህን ያደረግን ማለት ባክግራውንድ ሪሰርች አለቀ ማለት ነው። ባክግራውንድ ሪሰርች ሰራን። ቀጣይ ደግሞ ወደ ሃይፖቴሲስ ነው የምንሄደው፣ ሶስተኛው ማለት ነው። ሃይፖቴሲስ ማለት ወይም ደግሞ ፕሪዲክሽን አባውት ዘ ፕሮብሌም፣ መላምት መስጠት ነው። ሪል ትክክልም ባይሆን የሆነ መላምት መስጠት ነው ማለት ነው። ኮቪድ-19 እኮ በመነካካት ነው የሚተላለፈው ካልኩኝ ፕሪዲክት አረኩኝ። it means putting it together a tentative explanation about to account for an observation። ለኦብዘርቬሽናችሁ ጥሩ የሆነ መላምት ታስቀምጣላችሁ ማለት ነው። ቅድም እንደነገርካችሁ ኮሮና እኮ በእጅ ኮቪድ-19 በእጅ ንክኪ ይተላለፋል፣ በሰው ንክኪ በትንፋሽ ይተላለፋል አለን። ሃይፖቴሲስ ይሰራል። ከዛ ይህን ሃይፖቴሲስ ያደረግነውን ደግሞ ከዛ በፊት ሁለት አይነት ሃይፖቴሲስ አለ፣ ይቅርታ፣ ኢንዳክቲቭ ሃይፖቴሲስ እና ዲዳክቲቭ ሃይፖቴሲስ ብለን ማለት ነው። በቀላሉ ምንም ቀላል ነው፣ ይሄን ለመያዝ ምንም አያስቸግራችሁም። ኢንዳክቲቭ ከተባለ ሃይፖቴሲሱ ከኢንዳክቲቭ ከተባላችሁ ከዚችኛው ኢንዳክቲቭ ከተባላችሁ ከምንድን ነው የሚሄደው? ከጀነራል ወደ ስፔሲፊክ ወደ ጀነራል ነው የሚሄደው። ኢንዳክቲቭ። ዲዳክቲቭ ከሆነ ግን የዚህ ተቃራኒ ነው። ምን ይሆናል? ዲዳክቲቭ ከሆነ ከጀነራል ወደ ስፔሲፊክ ነው የሚሄደው። አለቀ በቃ። ይሄን ለመያዝ ያለባችሁ
ከዛ አራተኛ ላይ ቴስት ማድረግ ይጠበቅብናል ሃይፖተሲሱን ማለት ነው። ሶ ቴስት ማድረግ አለብን ማለት ነው። የሆነ መሞከር አለብን፣ ኤክስፐሪመንት መስራት አለብን ማለት ነው። ሶ ኤክስፐሪመንት ከሰራን ምንድን ነው የምንለው? ኢን ቴስቲንግ ሃይፖተሲስ ዘ ሃይፖተሲስ ሹድ ቢ ሳብጀክትድ ቱ ፕላንድ ኤንድ ኮንትሮልድ ኤክስፐሪመንት ቴስቲንግ። ኮንትሮል የሆነ ኤክስፐሪመንት ነው። ኦቨር ኮንትሮል መውጣት የለበትም ቴስት ስናደርግ ማለት ነው። እኛንም የማይጎዳ መሆን አለበት። the goal is to control all the variables። አሁን ጎላችን ምን ጊዜ መሆን ያለበት አንድን ነገር እንዴት ነው መላ ሰጠዋለሁ የሚለውን ቫሪያብሉን ኮንትሮል ማድረግ ሲሆን፣ ነገር ግን እኛ ላይ የምንሰራበትን ኮንትሮል አይደለም የምናደርገው ነው የምለው። ቫሪያብል ማለት ምን ማለት ነው? they are events or conditions ኢቨንት ወይም ኮንዲሽን ሆነው ሳብጀክትድ ቱ ቼንጅ ሊያደርጉ የሚችሉ ማለት ነው። ሰም ኤግዛምፕል ለምሳሌ ቴምፕሬቸር፣ ኮንሰንትሬሽን ኦፍ ሰብስታንስ፣ ነምበር ኦፍ ኦርጋኒዝምስ፣ አማውንት ኦፍ ላይት፣ ሞይስቸር፣ የተለያዩ ነገሮች እነዚህ አፌክት ሊያደርጉ ይችላሉ። ፕሬዠር፣ ብዙ አይነት ነገር አለ። ስለዚህ ቫሪያብል ማለት ኢቨንት ሆነው አንድን ነገር ሊቀይሩ የሚችሉ ማለት ነው። እሺ ታይፕስ ኦፍ ቫሪያብልስ ጋር እንምጣ። ሶ ቫሪያብሎች እዚህ ጋር በደንብ ማወቅ ያለባችሁ አሉ። ስንት ናቸው ቫሪያብሎች? በተለምዶ እስካሁን የምታነቧቸው ላይ 3 ናቸው፣ ግን አንድ አዲሽናል ጨምሬላችኋለሁ እኔ። የመጀመሪያው ኢንዲፔንደንት ቫሪያብል የምንለው አለ። ኢንዲፔንደንት ቫሪያብል የምንለው ኮንትሮል ማድረግ የምንችላቸው ነው። እነዚህ ቫሪያብሎቹ they can be controlled through ኤክስፐሪመንት በኤክስፐሪመንት ሰዓት እነዚህን ኮንትሮል ማድረግ የምንችላቸው ናቸው፣ መቀየር የምንችላቸው ማለት ነው ኢንዲፔንደንትን። ዲፔንደንትን ግን ካንት ቢ ኮንትሮልድ። እነዚህ ራሳቸው ኮንትሮል ለማድረግ የማንችላቸው ኮንትሮልድ ስሩ ኤክስፐሪመንቱን ኮንትሮል አለማድረግ ማለት ነው። ሌላው ኮንትሮልድ የምንለው ደግሞ ኮንትሮልድ ኤክስፐሪመንት የምንላቸው ደግሞ ኮንዲሽኖች ሆነው የምናገኘው ሪዛልት ላይ አፌክት ሊያደርጉብን የሚችሉት ናቸው ማለት ነው። ቅድም እንደነገርኳችሁ ነው። ኮንትሮልድ ላይ አማውንት ኦፍ ቴምፕሬቸር፣ ሞይስቸር፣ የተለያዩ ነገሮች አፌክት ሊያደርጉብን ይችላሉ ማለት ነው። ሌላው ኮፋውንዲንግ ቫሪያብልስ ናቸው። ኮፋውንዲንግ ቫሪያብልስ የምንላቸው ቫሪያብልስ ኩድ አፌክት ቶታሊ በቃ ሙሉ ለሙሉ የኤክስፐሪመንቱን ሪዛልት አፌክት ሊያደርጉብን የሚችሉ ናቸው ማለት ነው። ስለዚህ እያንዳንዱ ቫሪያብል የራሳቸው የሆነ ፐርፐዝ አላቸው ማለት ነው። ኢንዲፔንደንት ከሆነ የሚያደርገውን ያውቃል፣ ዲፔንደንት ከሆነ የሚያደርገውን ያውቃል፣ ኮንትሮልድ ከሆነ እንደዛው፣ ኮፋውንዲንግም ከሆነ እንደዛው ነው ማለት ነው። ስለዚህ እያንዳንዱ ቫሪያብል የራሱ የሆነ እንትን አለው ማለት ነው፣ ፖይንት አለው። ከዛ 5ኛ ስቴፕ ላይ እንመጣለን። 5ኛ ስቴፕ ላይ ስንመጣ አናላይዝ እናረጋለን፣ እንዲሁም ደግሞ ኢንተርፕሬት ዘ ቴስት ሪዛልት። አናላይዝ እናረገዋለን፣ ፕሮሰስ እናደረገዋለን ያገኘነውን ሪዛልት። ሃይፖተሲስ ቅድም ሰጥተናል። ያ የሰጠነውን ሃይፖተሲስ ደግሞ አናላይዝ እናረጋለን ማለት ነው። ልክ አናላይዝ አድርገን ከጨረስን ወደ ምን እንሄዳለን? ወደ ኮንክሉዥን ወይም ደግሞ ወደ መደምደሚያ። ኮንክሉዥን ማለት ምንድነው? ኢት ኢዝ ኤክስፐሪመንታል ሪዛልት ኤንድ አናላይሲስ ዛት ሄልፕስ ቱ ሪጀክት ኦር አክሴፕት ዘ ሃይፖተሲስ። አንድን ሃይፖተሲስ አክሴፕት ለማድረግ ወይም ሪጀክት ለማድረግ የሚጠቅመን ነው ማለት ነው። ሶ ኮንክሉዥን ምንድን ነው? አክሴፕት ለማድረግ ወይም ደግሞ ምን ለማድረግ ማለት ነው? ሪጀክት ለማድረግ የሚቀበለው ማለት ነው። አሁን ለምሳሌ ኮቪድ በመጨባበጥ አይተላለፍም ብል ኮንክሉዥኑ ላይ ስመጣ ቴስት ተደርጎ ከተላለፈ ኮንክሉዥኑ ላይ ሪጀክት ይደረጋል ማለት ነው። ስለዚህ አክሴፕትም ሪጀክትም የማድረግ ስልጣን ያለው ኮንክሉዥን ላይ ስንደርስ ብቻ ነው ማለት ነው። ስለዚህ ይሄን ይመስላል እንግዲህ አንድን ነገር ሳይንቲስቶች ፕሩፍ ለማድረግ የሚጠቀሟቸው ስቴፖች፣ ኮመን ስቴፖቹ ማለት ነው። እሺ ቀጣዩ ፖይንት ላይ የምናያቸው ደግሞ ምንድናቸው? አኪሬሲ ምንድነው? ሪያቢሊቲ ምንድነው? ቫሊዲቲ ምንድነው? በሳይንስ ኤክስፐሪመንት ውስጥ ላይ የምናገኛቸው ነገሮች ናቸው ማለት ነው። እሺ አኪሬሲ ላይ ስንጀምር አኪሬሲ ማለት ምን ማለት ነው? ኢት ሪፈርስ ሃው ፕሪሳይዝሊ ሰምቲንግ ኢዝ ሃዝ ቢን ሜጀርድ ኦር ካውንትድ። ምን ያክል ነው አንድ ነገር በጣም ትክክል በሆነ መንገድ በቃ ፕሪሳይዝሊ ደግሞ ወደ ትሩ ቫሊዩ ያቀን ነው ሜጀርድ ያደረግ ነው ካውንት ያደረግ ነው የሚለውን የሚለካልን ነው ማለት ነው። ሶ ኢት ሪፈርስ ዛት ሃው ፕሪሳይዝሊ ሰምቲንግ ሃቭ ቢን ሜጀርድ ኦር ካውንትድ በቃ ወደ ትሩ ቫሊዩ
ምን ያክል ነው እንትን ያለው ማለት ነው አኩሬት የሆነው የሚለውን የሚያሳየን ነው። ሁለተኛው ሪያቢሊቲ ነው። ሪያቢሊቲ ማለት ኢት ኢዝ ኤ ሜዥር ኦፍ ሃው ዲፔንደብል ነው። ይሄ ደግሞ የሚነግረን አሁን የኤክስፐሪመንት ሪዛልቱ ላይ ምን ያክል ነው ዲፔንደንት የሆነው ነው የሚለው። ሶ ሃው ዲፔንደብል ኤንድ ኮንሲስት ኦፍ ዘ ሪዛልት ኦን አን ኤክስፐሪመንት፣ ኤክስፐሪመንቱ ላይ ያለው ዲፔንደቢሊቲ ምንድን ነው የሚለውን የሚያሳየን ነው ማለት ነው። ቫሊዲቲ ደግሞ ምንድን ነው? ቫሊዲቲ ማለት it relates whether an experiment is measuring what it intended to be measured or not. ምን የሜዥር ማድረጉን በኤክስፐሪመንቱ ሰዓት ላይ ሜዥር መደረግ ያለበትን ያክል አድርጓል ወይስ አላደረገም የሚለውን የሚገመግምልን ቫሊዲቲ ነው። ስለዚህ እነዚህ ሶስቱ ለሳይንቲፊክ ኤክስፐሪመንት ይጠቅሙናል ማለት ነው። አሁን የመጀመሪያው እንዴት ነው ፕሪሳይዝሊ ካውንትድ ወይም ደግሞ ሜዥርድ የተደረገው የሚለውን ይገመግምልናል። ሁለተኛው ደግሞ ምን ያክል ዲፔንደብል ነው ሪዛልቱ ኤክስፐሪመንቱ ላይ የሚለውን ይገመግምልናል። ሶስተኛው የመጨረሻው ምን ያክል ነው ሜዥር የሚያደርገው የሚለውን ደግሞ ይገመግምልናል ማለት ነው። ሜዥርድ አድርጓል፣ የተፈለገውን ያክል አቅሙን ሜዥር አድርጓል ወይስ ሜዥር አላረገም የሚለውን ይገመግምልናል ማለት ነው። ስለዚህ እነዚህ ሶስቱ በጣም ቁልፍ ናቸው በባዮሎጂ ሳይንቲፊክ ኤክስፐሪመንት ላይ ማለት ነው። እሺ ቀጣዩ ስቴፕ የምናየው ደግሞ ሳይንስ ኦፍ ባዮሎጂ ያው እዛው ላይ እንዳለ ማለት ነው። አሁን አንዳንድ የግል ትምህርት ቤቶች ይሄንን እንደ አሳይመንት ይወስዱታል። ከ9ኛ ክፍል ጀምሮ አሳይመንት ይሰጣቸዋል ጥሩ ጥሩ የሆኑ እንትኖች ላይ ማለት የመንግስት ላይ እኔ አላቅም፣ ይሰጥም ይሆናል ግን በፊት እኔ የማውቀው እንትን ይሰጥ ነበርና ሳይንቲፊክ ኤክስፐሪመንት ላብራቶሪ ሪፖርት አጻጻፍ ማለት ነው። ሶ ለምታውቁ ኢትስ ኦልሬዲ ጉድ። ስለዚህ ስኪፕ አድርጋችሁ ሌላ ቪዲዮ ማየት ትችላላችሁ፣ ቀጣዩን ታይም ላፕስ ማለት ነው። አሁን ግን እዚህ ጋራ ታይትሉን፣ ሃይፖቴሲሱን፣ ፕሮሲጀሩን፣ አፓራተስ ቱ ቢ ዩዝድ፣ ኬሚካል ዩዝድ፣ ኮንትሮልድ፣ ሪዛልት፣ ኮንክሉዥን እና አክኖሌጅመንት የሚለው ምንድን ነው የሚለውን ለማታውቁ የተወሰነ ላሳያችሁና እናልፋለን። የመጀመሪያ ሳይንቲፊክ ሪፖርት ይባላል ይሄ ወይም ደግሞ ላብራቶሪ ሪፖርት ተብሎ ይጠራል ማለት ነው። ሶ ይሄኛው ኢትስ ኮልድ ላብ ሪፖርት ነው። ለላብራቶሪ ውስጥ ከሰራችሁ በኋላ ሪፖርት የምታደርጉት ማለት ነው። ላብ ሪፖርት የምታደርጉት ነው። የመጀመሪያው ታይትል ነው። ታይትል ማለት ያው እንደምታውቁት ርዕስ ነው። ያያችሁትን ኤክስፐሪመንት ላይ ያያችሁትን ርዕስ ትሰጡታላችሁ። ለምሳሌ እዚህ ላይ ያየነው ርዕስ ስለ ዛሬ ያየነው ኤክስፐሪመንት ስለ ምን ይሆናል ካልን ስለምሳሌ ስለ ፈንጋይ ስለ ፈንገስ ካየን ስለ ፈንጋይ ብለን እንጽፋለን። ከዛ የተሰጠን ሃይፖቴሲስ የራሳችንን መላምት እናስቀምጣለን። ልክ እንደዛ ማለት ነው። ከዛ በኋላ ፕሮሲጀር አለው። ያ ፕሮሲጀር ነው የምንከተለው። ሶ ፕሮሲጀሩ ማለት ስቴፑ ወይም ደግሞ ይሄ ያንን ኤክስፐሪመንት ለመስራት የተጠቀምናቸው ስቴፕሶቹ ማለት ነው። ለምሳሌ አፓራተስ ዩዝድ፣ ምን አይነት አፓራተስ ነው የተጠቀምነው? ቴስት ቲዩብ ነው? ቤከር ነው? ምን የሚለውን እናስቀምጣለን። ሁለተኛው ኬሚካል ዩዝድ፣ ኬሚካል የተጠቀምንበት ምንድን ነው የተጠቀምንባቸው ኬሚካሎች? ሃይድሮጅን ፐሮክሳይድ ነው? የተለያዩ ኬሚካሎች ናቸው? ሃይድሮክሎሪክ አሲድ ነው የሚለውን እናስቀምጣለን። ከዛ ኮንትሮሎች ናቸው። ኮንትሮል እንዴት እንዳደረግናቸው ኮንትሮሎቹን እንጽፋለን። ቀጣይ ሪዛልቱን እንጽፋለን። የመጣልንን መልስ ማለት ነው። ወይም ደግሞ ያገኘነውን ሪዛልት እንጽፋለን። ከዛ ኮንክሉድ እናደርገዋለን፣ እንደመደመዋለን። ከዛ ልክ እንደደመደምን ይሄ ኦፕሽናል ነው፣ በቃ ዩኒቨርሲቲ ላይ ግን ግዴታ ነው፣ ማንዳቶሪ ነው። አክኖሌጅመንት በቃ የረዳንን ሰው ማመስገኛ እንደማለት ነው፣ የምናመሰግንበት አክኖሌጅመንት ነው ማለት ነው። ስለዚህ እያንዳንዱ እነዚህ ስቴፕሶች በሳይንቲፊክ ኤክስፐሪመንት ላይ ወይም በላብ ሪፖርት ላይ ኮንክሉድ የምናደርጋቸው ናቸው። እሺ ቱልስ ኦፍ ባዮሎጂስት፣ አሁን የባዮሎጂስቶች የሚጠቀሟቸው ቀን በቀን በየቀኑ የሚጠቀሟቸው ቱሎችን ምንድን ናቸው የሚለውን እኔ ላብራቶሪ ቱልስ የመጀመሪያው ማይክሮስኮፕ ነው። የመጀመሪያው ማይክሮስኮፕ ነው። ሁለተኛው በንሰርን በርነር ነው። ሶስተኛው ሴንቲፍሪጅ፣ ስትራላይዘርስ፣
water bath, measuring equipment, peptides and syringes and also petri dish እነዚህን ነው የሚጠቀሙበት። ለምሳሌ ማይክሮስኮፕ ካልን ምንድነው ፎር ሲንግ ማይክሮ ኦርጋኒዝሞችን ለማየት። በንሰን በርነር ካልን ለምንድነው የሚጠቅመው ካልን ፎር ዳይሴክት ለማድረግ ይጠቅመናል በንሰን በርነር። ሴንትሪፍሪጅ ለምን ይጠቅመናል ከተባለ አት ሃይ ስፒድ ራሱን እያዞረ ሎ ዴንሲቲዎችን የሚለካልን ነው ማለት ነው። የተለያየ ስትራላይዘር ለምን ነው የሚጠቅመን፣ ወተር ባዝ ለምን ነው የሚጠቅመን፣ ሜዠሪንግ ኢኩዊፕመንት ለምን ነው የሚጠቅመን፣ ሲሪንጅ ለምን ነው የሚጠቅመን፣ ፔትሪ ዲሽ ለምን ነው የሚጠቅመን። ፔትሪ ዲሽ ከተባለ ለማይክሮ ፕሮፓጌሽን፣ ሜዠሪንግ ኢኩዊፕመንት ከተባለ ሜዠር ለማድረግ። እያንዳንዱን ነገር የሚጠቀሙባቸው ባዮሎጂስቶች የራሳቸው የሆነ ቱል አላቸው እንጂ ያለ ቱል አይደለም የሚጠቀሙት። አንድ ነገር ዲስከቨር የሚያደርጉት ዊዛውት ኤኒ ቱል አይደለም። እና የላብራቶሪ የራሳቸው ቱሎች አላቸው ማለት ነው። ስለዚህ ላብራቶሪ ቱል የምንላቸው እነዚህን ናቸው። በቃላችሁ ግዴታ መያዝ ይኖርባቸዋል። እሺ አሁን ላብራቶሪ ቱል አለን። አሁን ደግሞ ፊልድ ማለት ወደ ውጪ ሲወጡ ይዟቸው የሚወጡ አብረዋቸው ይዟቸው የሚወጡት ነገሮች አሉ። የመጀመሪያው ኳድሬት የሚባለው ነው። ኳድሬት ማለት እንደዚህ አራት ማዕዘን ነገር ናት። እንደዚህ አራት ማዕዘን ነገር ሆና አኒማሎችን ሎኬት ለማድረግ እነዚህ ለስተዲ ለማድረግ የሚጠቀሙባቸው ናቸው። ለምሳሌ እንደ ጉንዳን አሁን እዚህ አካባቢ ላይ እንደዚህ ጉንዳኖች ቢኖሩ ይሄንን አምጥተው እዚህ ላይ ሲያደርጉባቸው እንደዚህ ነገር ይሆናል ማለት ነው። ስለዚህ ኳድሬት ማለት ይሄ እንደዚህ እንደ አራት ኳድር ማለት ያው አራት ጎን ያለው እንደ አራት ጎን ያለው ነገር ሆኖ እንትን ኦርጋኒዝሞችን እንትን ለማጥናት የሚጠቀሙባቸው ናቸው። ትራንዚክት ላይን አለ። ፒትፎል ትራፕ አለ። እነዚህ ትራፕ ለማድረግ አንዳንድ ኢንሴክቶችን ማይክሮ ኦርጋኒዝሞችን ለመያዝ የምንጠቀምባቸው እንደነ ስዊፕ ኔትስ እነዚህ ማይክሮ ኦርጋኒዝሞችን ካች ለማድረግ ለመያዝ የምንጠቀምባቸው ነው። ቲዮር ላይት አለ። ይሄ ደግሞ የአንድ እንትንን ሀይት የሚለካልን የአንድን ዛፍ ለምሳሌ እዚህ ጋር አንድ ዛፍ ቢኖር ይሄ እንደዚህ ያለ ትልቅዬ ዛፍ ነገር ቢሆን ይህን የዚህን ዛፍ እንትኑን ለመለካት ሀይቱን ማለት ነው ከዚህ ያለውን ሀይቱን ለመለካት የሚጠቅማቸው ቲዮር ላይት ነው። ፈነል አለ ደግሞ እንደዚህ አይነት ታውቃታላችሁ ይመስለኛል እናንተ ከኔ በላይ በደንብ ማለት ነው። ፊልም ላይ ሙቪ ላይ ምናምን አይታችሁ ሊሆን ይችላል። እሺ ነገር ፈነል የምትባላለች እንደ ማንቆርቆሪያ ነገር ሆና ማለት ነው። እና ፈነልን ደግሞ ይጠቀሙበታል ማለት ነው። ስለዚህ ይሄ ይለያያል። ባዮሎጂስቶች ላብራቶሪ የሚጠቀሙት ፊልድ የሚጠቀሙት የተለያየ ስራ ሲሰሩ እንደ አክቲቪቲው ይወሰናል እንጂ በቱል ነው የሚጠቀሙት። ኦልራይት እንግዲህ ይህን ይመስላል። ሙሉ ለሙሉ ባይሆን ያው የተወሰነ ስለ ባዮሎጂ አይተናል ማለት ነው። አሁን ወደ ፕራክቲስ ኩዌሽንስ እንግባና ፕራክቲስ ኩዌሽኖችን አብረን እየሰራን ከማትሪክ ጥያቄዎች የመጡትን ምናምን አንዳንድ ነገሮች 11ኛ ክፍል ላይ ስለሆናችሁ ያው ቀጣይ ዓመት ማትሪክ ስለማይቀር እነሱን አንድ ላይ አብረን እንሰራለን ማለት ነው። ከዩኒቷን ከዚህኛው ዩኒት ልክ ከተማማር ነው ወጣ ያለ ጥያቄ ካለ እዛ ላይ ኖት እየያዛችሁ እንድትቆዩ ማለት ነው። ስለዚህ ወደ ቀጣዩ እንሄዳለን፣ ወደ ኤክሰርሳይሳችን። እሺ እንግዲህ ተመልሰናል። ባዮሎጂ 2004 የማትሪክ ጥያቄ የግሬድ 11 አካባቢ ላይ የመጣ ቅድም ከሰራናቸው ውስጥ ካወቅናቸው ካነበብናቸው ውስጥ የመጡ ጥያቄዎች ናቸው። እነሱን ለመስራት እና ለማስረዳት ሞክራለሁ ማለት ነው። የመጀመሪያው ከዚህን ጀምር። የመጀመሪያው ላይ ምንድነው የሚለን which one of the following statement is in agreement with the modern cell theory ይለናል። መጀመሪያ ሞደርን ሴል ቲዮሪ ምንድን ነው የሚለውን እኒ okay, so the first one, what is modern cell theory? modern cell theory ማለት it is a theory ይሄኛው ቲዮሪ ሆኖ ምን የሆነ ማለት ነው ራሱን አፕዴት የተደረገ ከበፊቱ አፕዴት የሆነ ማለት ነው which studies about which disagree with spontaneous generation ስፖንታኒየስ ጀነሬሽንን ዲስአግሪ የሚያደርግ ስፖንታኒየስ ጀነሬሽን ማለት ምንድነው ያለን? ስፖንታኒየስ ጀነሬሽን was disproved by what ሉዊስ ፓስቸር በሉዊስ ፓስቸር ነው ዲስፕሩፍድ የሆነው እና ምንድነው ስቴት ያደረገው ሉዊስ ፓስቸር ምንድነው ሴል ካምስ ፍሮም
pre-existing cell from pre-existing cell existing cell by the division called what meiosis so በማዮሲስ አማካኝነት የመጣ ነው ብሎ ስፖንታኒየስ ጀነሬሽን እንዲስፕሩፍ አድርጓል ማለት ነው። ስፖንታኒየስ ጀነሬሽን ግን የሚለው ምንድነው የበሰበሰ ነገሮች ሲጣሉ ከዛ በኋላ እነዛ ነገሮች ናቸው ማይክሮ ኦርጋኒዝምስን ክሬት የሚያደርጉት ነው ያለው የነበረው። ስለዚህ ስህተት አይደለም ማለት ነው። ስለዚህ ከዚህ ላይ የትኛው ትክክል እንደሆነ እናያለን ማለት ነው። የመጀመሪያው ሴልስ ካም ፍሮም ነቲንግ ይላል። ይሄኛው አይሆንም። ሴልስ ካምስ ፍሮም ኤግዚስቲንግ ሴል ይሄኛው ነው። ባይዘዌ ሃይላይት ያደረግኩባቸው መልሶቹ ናቸው። እኔ እናንተን ለማስረዳት ያክል ጊዜ እንዳንፈጅ ነው። ሌላው ሴልስ ካም ፍሮም ነን ሊቪንግ ማቴሪያል እሱ ስፖንታኒየስ ጀነሬሽን ነው። ስለዚህ አይደለም። ሴል ካን አራይዝ ዊዝ ዘ ሚንስ ኦፍ ስፖንታኒየስ ጀነሬሽን ሞደርን ሴል ቲዮሪ ስፖንታኒየስ ጀነሬሽን እንዲሳግድ ያደርጋል። ስለዚህ ኤክስ ነው ማለት ነው የሚሆነው። ስለዚህ መልሳችን ብሎ የሚሆነው ማለት ነው አንሰር ዊል ቢ። ወደ ሁለተኛው ጥያቄ ስንሻገር ነው የሚለው which one of the following corresponds the beginning step of ሳይንቲፊክ ወርክ። ስለዚህ ከሳይንቲፊክ ወርኩ ጋር የትኛው ነው የመጀመሪያው እንትን የሚለው ነው የሚለው። ስለዚህ የመጀመሪያው ስቴፕ የትኛው ነው የሚለው። ስለዚህ ስቴፖቹን መጀመሪያ የመጀመሪያው ስቴፕ ምንድን ነው ብለናል? it is ኦብዘርቬሽን። ከዛ ከኦብዘርቬሽን ቀጥሎ ማን ይመጣል? ባክግራውንድ ሪሰርች። ከባክግራውንድ ሪሰርች ቀጥሎ ማን ይመጣል? ሃይፖቴሲስ። ከሃይፖቴሲስ ቀጥሎ ምን ይመጣል? ቴስቲንግ። ከቴስቲንግ በኋላ ምን ይመጣል? አናላይሲንግ። ከአናላይሲንግ ቀጥሎ ምን ይመጣል ማለት ነው? የመጨረሻው ኮንክሉዥን ይመጣልናል ማለት ነው። ስለዚህ እነዚህን ተከትለን ነው የምንሄደው። ቢጊኒንግ ስቴፕ የመጀመሪያው ስቴፕ። አሁን ቴስቲንግ ሃይፖቴሲስ አይደለም። ቴስቲንግ ሃይፖቴሲስ ስንተኛ ነው? it is a third one. this is the third one. ሃይፖቴሲስ ማለት አይደለም። ሜኪንግ አን ኦብዘርቬሽን ሶ ኦብዘርቬሽን አንደኛ ላይ ነው። ስለዚህ መልሳችን ይሄኛው ነው የሚሆነው። ኮንክሉዥን ከተባለ ይሄኛው ነው። ይሄም አይሆንም። ይሄኛውም ድሮይንግ ኮንክሉዥንም አይሆንም። ስለዚህ መልሳችን ነው የሚሆነው ማለት ነው it is B። የአንደኛውንም B አግኝተናል። ሶስተኛ ጥያቄ ላይ እንምጣ። is in an experiment testing the effect of temperature on the germination rate of a certain speed is in a certain seeds in which one of the following should the experimental conduct differ? አሁን ምንድነው የሚለን? የትኛው ነው ዲፈር የሚያደርገው ነው የሚለን። የመጀመሪያው አፌክት ቴምፕሬቸሩ አፌክት ሲያደርገው የትኛውን ነው ኤክስፐሪመንታል ኮንትሮል ግሩፕ የምንለው ነው የሚለው። አማውንት ኦፍ ወተር ዴይ ሪሲቭ አይሆንም። እዚህ ጋር ምንም አይነት የወተር አማውንት አልተሰጠንም። ሁለተኛው ኤጅ ኦፍ ደ ሲድም እዚህ ጋር ስለምንም አይነት ስለ ታይሚንግ አልተሰጠንም። ሁለተኛው ነምበር ኦፍ ሲድስ ቱ ዘም አይደለም። እዚህ ጋር የተሰጠን ስለምንድን ነው? ስለ ቴምፕሬቸር። ስለዚህ እዚህ ጋርም ስለ ቴምፕሬቸር አት ዊች ዴይ አር ኬፕት የሚለው መልሳችን ይሆናል ማለት ነው። እንቀጥል። what is the term for the process by which organisms keeps internal condition fairly constant state? ራሳቸውን ከአንድ ነገር ጋር ለመላመድ ኮንስታንት አድርገው የሚቀመጡበት ምንድን ነው ፕሮሰሱ ነው የሚለን። አሁን ካታቦሊዝም እንዳንል ካታቦሊዝም እንደዚህ አይነት ነገር አይደለም። ኢቮሉሽንም እንደዚህ አይደለም። ኢቮሉሽን እንዴት ነው ኦርጋኒዝሞች ኢንቮልቭ ያደረጉት የሚለውን የሚያሳየን ነው። በጄኔቲክ በሃይበርዳይዜሽን በምንድን ነው የሚለውን ነው እንትን የሚለን። ሆሞስታተስ ነው። ሆሞስታተስ ማለት it is a process of keeping the internal condition at a constant state ነው። ስለዚህ መልሳችን ምንድን ነው የሚሆነው? ሲ። ዲ እንዳንል ፎቶሲንተሲስ ጭራሽ አይሆንም። ይሄም አይሆንም። ይሄም አይሆንም። ስለዚህ ፎቶሲንተሲስ ማለት ፕሮዲስ ማድረግ ነው እንጂ ሪሜንስ the same ማድረግ አይደለም። አምስተኛ ጥያቄ ላይ ስንመጣ which one of the following is not in agreement with a scientific method? ሳይንቲፊክ ሜተድ ጋራ አግሪ የማያደርገው የትኛው ነው? putting a forward testable hypothesis ቴስት የሚደረግ ሃይፖቴሲስ መስጠት ነው። yes አዎ። carrying out an experiment in a duplicates ነው። in a duplicates ነው አይደለም ነው እንጂ carrying out experiment መስጠት ነው። አዎ ነው። ሲ putting the forward personal value judgment ምን ነው? የራሳችንን ብቻ ጀጅመንት መስጠት ነው አይደለም። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ነው። እና analyzing the result and drawing a conclusion አዎ። ስለዚህ እነዚህ ሶስት ይሆናሉ። የማይሆነው ማን ነው ማለት ነው? ሲ። ምንድነው የሚለን ቀጣዩ ላይ ወደ ቀጣዩ ኤግዛምፕል እንሂድ።
ስድስተኛ ዊች ይሄኛው አብዛኛውን ጊዜ አይቀርም። በአብዛኛውን ጊዜ ግን ሳናየው ነው የምናልፈው ብዙ ጊዜ ሴል ኤግዛሚንድ አንደር ሴል ኤግዛሚንድ አንደር ኤ ኮምፓውንድ ላይት ማይክሮስኮፕ ዊዝ አን አይ ፒስስ ሌንስ marked 13 times and an objective lens marked 14 times, how many times larger would the cell appear for the viewer? ለሚያየው ሰው ምን ያክል ሴሉ ነው? ይሄ ቀላል ነው። ምን ጊዜም እዚህ ጋር ያየነው 13 አለ፣ እዚህ ጋር 40 አለ። ስለዚህ እነዚህ ሁለቱን ስናባዛ የሚመጣልን ነው ማለት ነው። ስለዚህ 40 ታይምስ 13 ይሆናል ማለት ነው። 3 ጊዜ 0 4 ጊዜ እንትን 12 እዚህ ጋር 0 4 ይመጣል። አጠቃላይ 0 ይወርዳል፣ 2 ይወርዳል። 1 ሲደመር 4 5። ስለዚህ መልሳችን ምን ይሆናል? 520 which is D። እንሰራችን እንዲሆናል ማለት ነው። እሺ ሰባተኛ አን ኤክስፐሪመንት ዲዛይን ቱ ቴስት አን ኢፌክት ዲፈረንት ኮንሰንትሬሽን ቱ ዘ ፈርቲላይዘርስ ኦን ግሮዊንግ ሬት ኦፍ ፕላንት ዊች ዋን ኦፍ ዘ ፎሎዊንግ ኤክስፐሪመንት ኢዝ ዲፔንደብል። አሁን ዲፔንደብል የሆነው የትኛው ነው የሚለን የመጀመሪያው ዘ ግሮዝ ሬት ኦፍ ዘ ፕላንት አሳይንድ ቱ ዘ ኮንትሮል ግሩፕ ዘ ኮንሰንትሬሽን ኦፍ ዘ ፈርቲላይዘር ኦን አፕላይድ ግሩፕ ዘ ፕላንትስ። እዚህ ጋር የምናያቸው አሁን ለምሳሌ ፕላንትስ አሳይንድ ቱ ኮንትሮል ግሩፕ አይሆንም። ምክንያቱም ምንድን ነው መሰላችሁ ዲፈርስ ኢን ኮንሰንትሬሽን ነው የሚሆነው። ዲፈርሲንግ ኮንሰንትሬሽን ነው። እዚህ ጋር ምን እንዳንለው ኮንሰንትሬሽን ኦፍ ፈርቲላይዘር አፕላይድ የምንለው ዲፈርሲንግ ኮንሰንትሬሽን ኦፍ አፕላይድ ስለሆነ የሚያገኘው ነገር የለም። እዚህ ጋር ፕላንትስ አሳይንድ ቱ አን ኤክስፐሪመንት ግሩፕ የተሰጣቸው ኤክስፐሪመንት ግሩፕ ነው አይደለም። ግን ምንድን ነው የሚሆነው? መልሳችን ኤ ነው። ደ ግሮዝ ሬት ኦፍ ፕላንት ነው። ግሮዝ ሬት ኦፍ ፕላንት ነው። ምክንያቱም የእድገታቸው የሬቱ ነው የፍጥነቱን ነው ኦከር የሚያደርገው ማለት ነው። ምክንያቱም የተሰጣቸው እንደ ግብአት ስለሆነ። ስለዚህ መልሳችን ምንድን ነው የሚሆነው? ኤ ነው ማለት ነው። እሺ ቀጣዩ ጋር ስንመጣ የባዮሎጂስትስ አፕላይ የሳይንቲፊክ ሜተድ ሪፒትሊ ጋዘሪንግ ኤ ላርጅ አማውንት ኦፍ ሰፖርቲንግ ኤክስፐሪመንታል ዳታ ኤንድ ፋይናሊ ዲስክራይብድ ኤ ፓተርን ኦር ሪሌሽንሽፕ ቢትዊን ዲፈረንት ፋክተርስ ይለናል። ዋት ኢዝ ደ ቤስት ተርም ዳት ሪፈርስ ስታብሊሽንግ ኦፍ ቴር ዌይ ይለናል። ምን መሰላችሁ? እዚህ ጋር ባዮሎጂስቶች ዲስከቨር ያደረጉ አንድ ነገር ኤክስፐሪመንት አረጋገጡ፣ ፓተርኑን አዩ፣ ዲፈረንት ፋክተር መሆኑን አወቁ። ከዛ በኋላ ወደ ምንድን ነው የሚሄደው? ሃይፖቴሲስ አይሆንም። ምክንያቱም ሃይፖቴሲስ ማለት ተንታቲቭ ኤክስፕላኔሽን ነው። ፕሪዲክሽን ማለት ሃይፖቴሲስ ነው፣ ደሴም ነው፣ ምንም እንትን የለውም። ሎም አይደለም፣ እንደ ህግ መሆን አይደለም፣ ቲዮሪ ነው። ቲዮሪ ሊሻርም ላይሻርም ይችላል። ዲስፕሩፍድም ፕሩፍድም ሊሆን ይችላል ማለት ነው። ከዚህ በፊት ፕሩፍድም ዲስፕሩፍድም የሆኑ ቲዮሪዎች ስለምናቅ ማለት ነው። ይሄኛው ከ2005 የመጣ ኤግዛም ጥያቄ ነው። ኤግዛም ጥያቄዎች ናቸው። which one of the following steps is in the scientific methods comes the following observation ይለናል። ከነዚህ ውስጥ ከኦብዘርቬሽኖች ውስጥ አንደኛው ነው የወጣው። የትኛው ነው በሳይንቲፊክ ከኦብዘርቬሽን ቀጥሎ የሚመጣው ማለት ነው? አንደኛ ፕሪዲክሽን፣ ቅድም እንደነገርኩት ትዘረዝራላችሁ። ፕሪዲክሽን ነው ግን ሃይፖቴሲስ አሁን ቹዝ ላይ የምትመርጡት ቤስት የሆነ ነው እንጂ አልተርኔቲቭ የሆነ አይደለም። ስለዚህ ቤስት የሆነ በቃ ትክክለኛ የሚሰጣችሁ ማለት ነው የምትመርጡት። ኤክስፐሪመንት ነው። ኤክስፐሪመንት ከሃይፖቴሲስ ቀጥሎ ነው የሚመጣው። ቲዮሪም ከኤክስፐሪመንት ቀጥሎ ነው የሚመጣው። ስለዚህ መልሳችን አጠራጣሪ የሌለው ሃይፖቴሲስ ነው። ሃይፖቴሲስ ካለ ፕሪዲክሽን አንልም። ፕሪዲክሽን ካለ ደግሞ ሃይፖቴሲስ ነው የምንለው። ስለዚህ መልሳችን እንደሚሆነው ቢ ነው። ስለዚህ አንዳንድ ጊዜ የምንመርጠው ምርጫ ይወስነዋል። which unit is the best to use a measuring small cells and organelles ይለናል። አሁን ሴሎችን ስሞል የሆኑ ኦርጋኔሎችን ሜዥር ለማድረግ የምንጠቀማቸው ምንድን ናቸው? ማይክሮሜትር ነው? ሚሊሜትር ነው? አሁንም ሚሊሜትር ተብሏል። እዚህ ጋር ነው ሚሊሊትር እና ሚሊሜትር እና ናኖሜትር የትኛው ነው የምንለው? ስለዚህ ስሞል ከሆነ በቃ ትንሽ ነው። ስለዚህ ከነዚህ ሜዥርመንቶች ውስጥ በጣም ትንሹ የትኛው ነው? ናኖሜትር ነው። which is 10 times this one። ስለዚህ መልሳችን እንደሚሆነው ዲ ነው ማለት ነው። choose the one that is not a requirement for all living things። ለሁሉም ሊቪንግ ቲንግስ ሪኳየርመንት ያልሆነው የትኛው ነው ይለናል። ኤቢሊቲ ቱ ቲን፣ ኦርጋናይዜሽን ኦፍ ፕላንትስ፣ ሪስፖንድስ ቱ ስቲሙሊ፣ ሜንቴናንስ ኦፍ ኢንተራንስ ኮንሲስታንሲ። የትኛው ነው ለሰው ልጅ አስፈላጊ ያን ያክል ሪኳየርመንት ያልሆነው የሚለው? ስለዚህ ዳንሰራችን እንደሚሆነው ኤ ነው። ስለዚህ ኤ ኢዝ ዋት ኤቢሊቲ ቱ ቢካም ቴን። ሁሉም ሰው ቀጫጫ አይደለም። ስለዚህ እንደዚህ ያርጋችሁ አስፈላጊ አይደለም፣ ያን ያክል አስፈላጊ አይደለም፣ ሪኳየርመንት አይደለም። ግን ኦርጋናይዜሽን ኦፍ ፓርትስ
የሁሉም ኦርጋናይዜሽን ፕላንት ሪስፖንሳችን ሜንቴናንስ ኦፍ ኢንተርናል ከነዚህ ውስጥ የሚወዳደር አይደለም። ስለዚህ መልሳችን ምንድን ነው? ይሄኛው ነው። እነዚህ በጣም አስፈላጊዎች ናቸው። በተለይ ሪስፖንስ ቱ ስቲሙሊ የሚለው በጣም አስፈላጊ ነው። one of the following would be harder to see under ordinary light microscope that is mostly likely to be available in school laboratories ስኩል ላብራቶሪ ላይ ቀላሉ የምናገኘው እና ድጋሚ ደግሞ አንዳንድ ጊዜ ላይት ማይክሮስኮፕን ተጠቅመን ያን ያክል ለማየት የምንቸገረው ምንድን ነው ካልን ኒኩለስ ነው ኒኩለስ it is a part of cell እሱም አይደለም ማይቶኮንድሪያም አይደለም ሪቦዞም አይደለም the answer would be bacterium so bacterium ነው መልሳችን የሚሆነው which one of the following recently developed in active area research in biology today አሁን ላይ ባዮሎጂስቶች ስለምንድነው ኢቮልቭ የሚያደርጉት በአብዛኛው ጊዜ የሚያጠኑት ስለምንድነው ነው የሚለው አንደኛ ታክሶኖሚክ ስተዲ አይደለም the study of the cell theory አይደለም ኢኮሎጂካል ሪሰርችም አይደለም መልሳችን ደግሞ ነው ዲ ስቲም ሴል ሪሰርች ነው ማለት ነው አሁን ድረስ የሚጠቀሙት which is D ስቲም ሴል ሪሰርች ይሄ ደግሞ ከ2007 የመጣ ጥያቄዎች ናቸው 2007 ላይ ምን ይለናል 3 ጥያቄ ነው የመጣው which one of the following step is the scientific methods comes before all of the rest ከሁሉም ቀጥሎ የሚመጣው መጀመሪያ የሚመጣው የትኛው ነው የሚለን ሃይፖቴሲስ ኤክስፐሪመንት ኮንክሉዥን ሪፖርቲንግ ተደጋገመ ነው ስለዚህ መልሳችን ሃይፖቴሲስ ነው ቀደም እንዳልኩት ኤ ይሆናል ማለት ነው መልሳችን in scientific method what is the importance of background research for a given problem background research መስራት ጥቅሙ ምንድን ነው ይለናል አንደኛው to formulate hypothesis to make a prediction to prepare a report to the result to make ኮንክሉዥን የትኛው ነው የሚጠቅመ ባክግራውንድ ሪሰርች ለመስራት ሃይፖቴሲስ ወይም ደግሞ ፕሪዲክሽንን አንጠቀም ሃይፖቴሲስ ካለ እባካችሁ እንዳትጠቀሙ ተሳሳታላችሁ ቤስት አንሰር ነው መመረጥ ያለበት ኤ እሺ which one of the following factor determines the rate at which organelles settle out cell homozygotic if spins in centrifuge አሁን አንድ ነገር ሴንትሪፍሪጅ ላይ ስፒን ስናደርገው ምንድነው የሚመጣው ነው አሁን የመጀመሪያው ኤ the mass of organelle b the function of the organelle the location of organelle in the cell እሺ ሶስተኛ ላይ ምንድነው የሚለው which one of the following determines the rate at which organelles set out of a cell homozygotic if spins in the centrifuge በሳይንቲፊክ ሲሽከረከሩ ምንድነው ምኑ ነው ዲተርማይን የሚያደርግልን የመጀመሪያው ማስ ኦፍ ኦርጋኔል ነው አዎ ነው ምክንያቱም ዲተርማይን የሚያደርግልን እሱ ነው ሁለተኛ ፋንክሽን ኦፍ ኦርጋኔልስ ነው አይደለም ይሄ ከዛ በኋላ የሎኬሽን ኦፍ ኦርጋኔልስ እሱም አይደለም ቲክነስ ኦፍ ሜምብሬን እሱም አይደለም ማሱን ወይም ደግሞ ዴንሲቲውን ነው ዴንሲቲውን ነው እንትንም የሌለን ስለዚህ መልሳችን ኤ ነው የሚሆነው ማለት ነው እሺ what is the ultimate source of all scientific knowledge አሁን ሳይንቲፊክ ናውሌጅ ይጠቅማል ብለናል እና አልቲሜት ሶርሱ ምንድነው በቃ ምንድነው ካልን የመጀመሪያ ኦብዘርቬሽን ነው አይደለም ገሲንግ ጭራሽ አይሆንም ትራያል ኦር ኤረር አይሆንም ስለዚህ ኦብዘርቬሽን ኤንድ ኤክስፐሪመንቴሽን ነው አሁን ኤክስፐሪመንቴሽን ሌላ ነገር ቢኖር ኦብዘርቬሽን አማራጭ ይሆናል ነገር ግን አሁን ሁለቱም ስላለ ኦብዘርቬሽን ኤንድ ኤክስፐሪመንቴሽን ቀደም እንደነገርኳችሁ ቤስት ጥያቄ መልሱ ነው የምትሰሩት ስለዚህ ዲ ነው ማለት ነው what did Francisco Redi prove through his scientific experiment ላይ በምንድን ነው እንትን ያደረገው ፕሩፍ ያደረገው ካልን ማጎትስ appear spontaneously on moved place አይደለም ማጎትስ does not appear foods that is kept in jar ምንድነው የተቀመጠበት ለምሳሌ አሁን ስጋ አንድ እዚህ ጋር ስጋ ብናስቀምጥ እና እዚህ ጋር አንድ ስጋም ቢኖረን እዚህ ጋር ያለው ስጋ ከቨር ቢሆን ለምሳሌ ይሄኛው ከቨር ቢኖረው ይሄኛው ደግሞ ከቨር ባይኖረው ኦልዌይስ ይሄ ቢሆን የትኛው ነው ስጋው ሞር እንትን ኦርጋኒዝም የማያጠቃው ይሄኛውን ግን በቀላሉ ያጠቃዋል ኤር ላይ ያሉ ኦርጋኒዝሞች ስላሉ ማለት ነው እዚህ ላይ ግን በቀላሉ ስለማያጠቃው ምንድነው ማለት ነው ይሄን ብሎ ነው ፕሩፍ ያደረገው ማለት ነው እና ሌላው ደግሞ ማጎስ does not appear foods that is open on the open jar ይሄ አይደለም መልሳችን ምንድነው የሚሆነው ቢ ነው ዲ ምንድነው የሚለን ፋይልስ appear spontaneously on rotting meat keeps on the closed jar ከሆነ ይሄም አይሆንም ስለዚህ መልሳችን ምንድነው የሚሆነው the answer would be B ያ እሺ ቀጣዩ ጋር ስንመጣ what does ethology studies insect diets
ሶይል ታይፕስ አይደለም፣ ፎሲል ፊውልስ፣ ፔል ባዮሎጂስት አይደለም፣ አኒማል ቢሄቪየር አይደለም። ስለዚህ አንሰራችን ኤ ነው ማለት ነው የሚሆነው። ሶ አንሰር ኢዝ ኤ። ዋት ዱ ዊ ኮል ኤ ሪዞኒንግ ቴክኒክ ኢን ሳይንስስ ዌር ጀነራል ፕሪንሲፕልስ አር ዩዝድ ቱ አናላይዝ ስፔሲፊክ ኬስ? የመጀመሪያው ኢንዳክሽን ነው የሚጠቀሙት፣ ዲዳክሽን ነው የሚጠቀሙት፣ ፒዚዮ ዲዴክሽን ነው የሚጠቀሙት፣ ፒዚዮ ኢንደክሽን ነው የሚጠቀሙት። መልሳቸው ነው የሚሆነው they use an induction A. choose the steps that comes the last። አሁን መጨረሻ ላይ የሚመጣ የትኛው ነው የምንለው? ይሄኛው አይደለም፣ ሃይፖቴሲስ መስራት አይደለም፣ ፕሮፖዝ ማድረግ አይደለም፣ ፎርሙሌቲንግ ቲዮሪ ይሄኛው ነው፣ ይሄኛው አይደለም፣ ኤክስፐሪመንት ማድረግ ፕሬዲክሽንም አይደለም። መልሳችን ቢ ነው የሚሆነው። 9ኛ which one of the following is a worthwhile biological problem for scientific investigation? ለሳይንቲፊክ ኢንቨስቲጌሽን የሚጠቅመው የትኛው ነው? ኤ estimation of the amount of carbon in the forest ecosystem, how caring a dog tells how among the ይሄም አይደለም፣ how we crafts with bad health ይሄም አይደለም፣ tradition እሱም አይደለም። መልሳችን በሚሆነው ኤ ነው። እሺ 2008 ላይ የመጣሁትን የመጨረሻዎቹን ጥያቄዎችን እንስራና ከዛ በኋላ እንሰናባበታለን። የ2008 ላይ የመጣው which one of the following laboratory glasswares is used to culturing bacteria? ባክቴሪያን ካልቸር ለማድረግ የምንጠቀምባቸው ምንድን ናቸው ነው የሚለው። ፔትሪ ዲሽ አዎ፣ ቴስት ቲዩብ አይደለም፣ ፊልተር ፔፐር አይደለም፣ ሜዠሪንግ ሲሊንደርም አይደለም። ስለዚህ መልሳችን እንደሚሆነው ኤ ፔትሪ ዲሽ ነው። which one of the following is a correct sequence of steps in scientific research? ሳይንቲፊክ ሪሰርቾቹን ትክክለኛው ስቴፕ የትኛው ነው? ከሃይፖቴሲስ ወደ ኮንክሉዥን ነው የሚሄደው? አይደለም። በቃ እንዳያችሁ እንዳልሆነ መገመት ነው። ከኩዌሽን ወደ ሃይፖቴሲስ ነው የሚሄደው? አዎ። ከሃይፖቴሲስ ወደ ነው የሚሄደው ወደ ኤክስፐሪመንት፣ ከኤክስፐሪመንት ወደ ኮንክሉዥን። ይሄኛው ነው ማለት ነው። ይሄ ከሃይፖቴሲስ ፎርሜሽን ወደ ኩዌሽን በጭራሽ አይሄድም። ይሄ ደግሞ መጀመሪያ ምንድን ነው የሚቀድመው ብለናል? አይዴንቲፋይንግ የፕሮብሌም። ኩዌሽን ወደ ሃይፖቴሲስ ይሄዳል? አዎ። ሃይፖቴሲስ ወደ ኮንክሉዥን ይሄዳል? አይሄድም። ስለዚህ መልሳችን ደግሞ የሚሆነው ማለት ነው ቅድም እንደተናገርነው ነው ማለት ነው የሚሆነው። እሺ ቀጣዩ ደግሞ እንደሚለው for what purpose do biologists use a GPS server? GPS ሰርቨርን ለምን የሚጠቀሙት ባዮሎጂስቶች ይችላል? to produce maps and to produce area maps, yes. to measure height አይደለም፣ ቴሮላይት ነው የሚጠቀሙት ብለናል። to estimate tree age አይደለም፣ ይሄ ሚክስ። to count stage tree rings አይደለም። ስለዚህ አንሰራችን ደግሞ ነው ኤ ነው። in an experiment designed to study effect of temperature on the speed of germination ቅድም የመጣያችሁት አይደለ? ቅድም እዚህ ጋር ያለው ጥያቄ ላሳያችሁ። አንድ ቦታ ላይ ይህን ጥያቄ ተናል። እዚህ ጋር 2004 ዓመተ ምህረት ላይ የተሰጠ ጥያቄ እዚህ ጋር የመጣው ጥያቄ መልሱ ጥያቄ ሆኗል፣ ተገልብጧል። እዚህ ጋር አስተውሉ። in an experiment designed to study the effect of temperature on the germination in the speed of germination, which one of the following should be experimentally vary? seed number አይደለም፣ water አይደለም። ስለዚህ መልሳችን ነው ቴምፕሬቸር ሲ። ቅድም ስለመለስ ነው እዚህ ጋር መሸወድ የለብን። which one of the following is the measure mechanisms in which AIDS transmit? AIDS እንዲተላለፍ ሜጀር የሆነው ምንድን ነው ካልን ማዘር ቱ ፋይዛል ትራንዚሽን፣ ይሄም ይተላለፋል ግን ያን ያክል ሜጀር አይደለም፣ ሜጀር ሜካኒዝም አይደለም። ሆሞሴክሹዋል ኢንተርኮርስ ይሄም አይደለም፣ ምክንያቱም ሆሞሴክሹዋል ማለት አንድ ሰው ለአንድ ሰው ማለት ነው። ኮንታሚኔትድ ብለድ ትራንስፊውሽን እሱም ይተላለፋል ግን ያን ያክል ሜጀር አይደለም። ሜጀሩ ምንድን ነው? ሄትሮሴክሹዋል ኢንተርኮርስ ነው። ሶ ቢ the answer is B. which one of the following types of microorganisms is the most suitable for detailed study of surface? አሁን ስለ ማይክሮስኮፕ ስናወራ ለሁለት መክፈል እንችላለን። ቅድም ሳልነግራችሁ አልፍ ያለው እንደውም በዚህ አጋጣሚ ይሄንን የምታዩ ከሆነ ጻፉት። ለሁለት ይከፈላል። ምንና ምን ብሎ ትራንዚሽን ኤንድ ምን ተብሎ ስካኒንግ ተብሎ ማለት ነው። ስለዚህ ስካኒንግ ኤሌክትሮን ከሆነ የሚያሳየን ምንድነው? ዲቴይልዱን ነው። ሶ ዘ አንሰር ኢዝ ሲ። ይሄኛው ትራንስፊሽን ከሆነ ግን ምንድነው የሚያሳየን? ይሄኛው እንትኑን ብቻ ነው፣ ሰርፌሱን ነው። ይሄ ሰርፌሱን ብቻ ነው የሚያሳየን። ይሄ ግን በቃ እያንዳንዱ ነገር ነው የሚያሳየን።
ይሄ የሰባተኛው which one of the following consists the with science ይላል proof by investigation of cause of a phenomenon ማን ነው phenomenon proof by represent to respected ladder ይሄም አይደለም the proof of interference unlocking object ይሄም አይደለም ምንድነው መሰላችሁ የሚለው which one of the following consist with science ከሳይንስ ጋር አብሮ የሚሄድ የትኛው ነው የሚለን የትኛው ነው የሚሆነው ይሄ ነው the answer is a ምክንያቱም ምንድነው የሆነ ገጽታዊ ነገር አሁን ለምሳሌ ፌኖኒም ስንል ክስተታዊ ነገር ማለት ነው ስለዚህ እንደዛ እንደ ክስተታዊ ነገር የሚያሳየው ማን ነው ማለት ነው a ነው ማለት ነው so the answer is a ስምንተኛው ምንድነው የሚለን which one of the following is mainly to in laboratory rather than in field ላብራቶሪ ላይ የሚጠቀሟቸው ምንድናቸው ነው የሚለው ይሄኛው አይደለም ፍሎሜትር ምናምን አይደለም ሴንትሪፍሪጅ ፕላንት ፕረስ ፍሎሜትር ደግሞ እንትን ላይ ነው ፊልድ ላይ የሚጠቀሙት አይደለም ቴርሞላይት ፔትሪ ዲሽ ጂፒኤስ ሪሰርቨር ይሄም አይደለም the answer is a which is ሴንትሪፍሪጅ ይሄን ይመስላል እንግዲህ የማትሪክ ጥያቄዎች ከዚህ ላይ እነዚህን ይመስላሉ የመጡት አብዛኛው ዩኒት 1 ላይ ማለት ነው ይሄን ይመስላል በሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን በፊዚክስ ወር በኬሚስትሪ እንገናኛለን እስከዛኛው ግን ቸር ሰንብቱ